አዲስ አመት እየደረሰ ነው ግን አዲስ አመት ከመድረሱ ፊት ደግሞ እኛ ቤት አዲስ አመት መስሎ ሞቅ ብሎ ለአዲስ አመት መዳረሻ እንተዋወቃለን ወይ ሰዓታችን ላይ ነው የምንገኘው ዛሬም በልዩ የባል መዳረሻ ፕሮግራማችን ሶስት ጥንዶችን ይዤላችሁ መጥቻለሁ እንኳን አደረሳችሁ እንኳን ደህና መጣችሁ እንዴናችሁ በጣም አምሮባችኋል እናመሰግናለን ልጅነት ብላችሁ ለመጣችሁ ከልብ ነው እናመሰግናለን እናመሰግናለን እንዴ ነው ባል ሮና አዲስ አበባ አዲስ ተስፋ አዲስ ቀን ነው አይደል? ብሩህ ቀን ነው። እኛም ስቱዲዮአችን እንግዲህ ለአዲስ አመት መዳረሻው መስሏል። ስለዚህ የተጫወተን ቆይታ እናረጋለን ማለት ነው። እንዴት ተዋወቃችሁ? ምን ያህል ጊዜ በትራራ አስቆጠራችሁ? ከማለታችን በፊት እናንተ እንተዋወቃችኋለን። ስለዚህ ሁሌ በቀኛው ላይ እንደሚባለው ከእናንተ ከቀኝ ጀምራለሁ። ማን እንበል? የኔ አምላክ ቢሰማኝ። የኔ አምላክ ቢሰማኝ። አሜን ይስማ። አሜን። እንዴት ነበር የወጣው ስምሽ? ደስ ይላል በጣም። ለየት ያለ ስም ነው ታውቃለህ? የአባታችን ስም የሚገጥም ስለሆነ ይመቻል ለማውጣት ሚገራርም የህቶችም የወንድሞችም ስሞች ሚገራርም እስቲ እንስማቸው የኔ ጌታ ቢሰማኝ ይባላል የኔ ታላቅ ወንድም ጸሎቴን ቢሰማኝ ዘላለም ቢሰማኝ ገዛህኝ ቢሰማኝ ይባላሉ ማለት ነው ገዛህኝ ቢሰማኝ አይመታ አይደል አይመታማ ትርክሪቲ ወጣ ገዛህኝ ትንሽ ለየት አለ የመጨረሻሽ ነው ገዛህኝ አዎ እሺ በጣም ደስ የሚል ስም ነው እሺ ባለቤትሽስ ሙልጌታ ለማ ሙልጌታ ለማ እሺ ከእናንተ ደው ማህሌት ሸቱ ማህሌት ሸቱ ሸቱ አዳና ሸቱ አዳ አባትና ልጅ ወይስ አባትሽን ስንፈልገሽ ነው ያገኘሽው ከፈጣሪ ማንጂ እኔ እንኳን አስቤው አይደለም እሺ ስማችሁ የአባትሽ ስምና የባለቤትሽ ስም አንድ አይነት ደስ ይላል በጣም የእናንተስ ኤልሳ ዳኛው ኤልሳ ዳኛው አሰፋ ማርሴ አሰፋ ማርሴል ሁላችሁም እንግዶቻችን በድጋሚ እንኳን ደህና መጣችሁ እንዴት ተዋወቃችሁ ምን ያህል ጊዜያትን ደግሞ በትዳር አስቆጠራችሁ ሚለውን እናንተ የመጨረሻ አስመናችሁ ከእናንተ ጀምራለ የተዋወቅነው እንግዲህ ከተጋባን 23 አመታችን ነው የልጆች ማሳደጊያ ከገባን በኋላ ተማሪዎች ሆነን አደግን ከዛ እኔ ሃይ ስኩል ሲጨርስ ለቁም ነገር እንደምፈልጋት ነገርኳት ከ24 አመት በፊት ጀምሮ ማለት ነው በፊት ጀምሮ እንዴት ነበር የት ነበር የህፃናት ማሳደጊያ ነበርችሁበት ምናልባት ብናነሳው ሰላም የሰላም ህፃናት ማሳደጊያ ከተጫጨን ጀምሮ ኮሌጅ ገባን ከዛ በኋላ ከተመረቅን ከ3 አመት በኋላ ወደ ጋብቻ መጣን ማለት ነው ኮሌጅ ከጨረሳችሁ በኋላ ማለት ነው ስለዚህ ከዛ በኋላ ነው 24 አመታት አዎ ደስ ይላል በጣም ኛ በትዳር አንድ አመት ከመናምን ጥር 21 ነበር እና በጓደኝነት ግን ወደ 8 አመት አውራሽም ግዜ ነው በጓደኛው እንዴ ነበር የተገናኘነው እኛ የቤተሰብ ስራ ቦታ ነበር እና እሱ እዛ ይመጣል እየተያየን እሱ ጥያቄ አነሳ ምን ነበር እናንተ የስራ ቦታ ሉካንዳ ነው ስጋ ቤት አዎ ስጋ ቤት ስጋ ይወዳል ማለት አንድ ልጅ አለ ዘጠኝ አመት ማለት ነው አህ እሺ ነባምላክስ የኛ 10 ቀን በፍቅር የቆየ ነው አረ ያቁሩ ግዜ በፍቅር አዎ አጋጣሚ ሆኖ የኔ ቤተሰቦች የኔ ዘመዶች ጋር ነበር እሱ እየሰራ የነበረው ማለት ሼር እሱ ስጋ ቤት ሆኖ ምግብ ቤት እንደ ግሮሰሪ እና እዛ ለስራ ሲሄድ ስራውን እኔ እንድትለምጅ ተብዬ እነሱ ጋር ሲሄድ ከነሱ ጋር አጋጣሚ ሼር እየሰራ ነበር አንድ ቀን ሁለት ቀን ተያየን በህግ አግብቶ በህግ ፈቷል እና መጀመሪያ የጠየቀኝ ጥያቄ እንዳገባ ነው የመከረኝ ማለት አንቺ እኮ ብታገቢ በዚህ ድምሽ ብታገቢ ቆንጆ ነሽ ልጅ ነሽ ምናምን አለኝና ከዛ መስፈርትሽ ግን ምንድን ነው አለኝ ከዛ መስፈርቴን ነገርኩት ምን ነበር መስፈርቱን ሲልስማ እግዚአብሔርን የሚፈራ የሚወደኝ የሚያከብረኝ በጊዜ የሚገባ እና ተከራይተን ከምንኖር አንድ ቤት ብትኖረው ያልኳትም መቸማርሰውም እሺ ወደው ዞሮ ሄዶ አክስቴን ሄዶ ቀሷን ለማግኘት ምን ማድረግ አለብኝ ሲል እሺ ከዛ የውነት ማለት እንደ ቀልድ ነው የተጀመረው ሰዎቹ መስከማያምኑ ድረስ ማለት ነው ከዛ ማለት የዋህ ነው ቅን ነው የመጨረሻ ራሱን ሲገልጽልኝ ተስፋ ሲሰጠኝ ብዙ ነገሮችን እንትን ሲለኝ በ10 ቀን ውስጥ
እንትን ብዬ እንደገባ 10 ቀን ውስጥ ራሱ ገለጸልሽ ተስፋ 10 ቀን 10 ቀን አብራችሁ ነበራችሁ አልተለያያችሁ መቀን እንገናኛለን እዛ ስራ ቦታ ባገኘናት አጋጣሚ ነግረኛል በቃ እንደዚህ እንደዚህ ብትሆኚ እኔ እንደዚህ እንዳባት ሆኜ አሳድግሻለሁ አስተምርሻለሁ በቃ የለም በቃ እንትን ምትይለት ሰው እና ከሱ በላይ እኔ ወደድሁት ማለት ነው እና ብዙ ጊዜ ያስቀምጣው ሲጠይቁኝ በቃ እንዴት በ10 ቀን ታምር ነው የሆነባቸው ሰዎቹ በቃ ይሆነኛል ቤተሰብን ቢብዬ ተማርከለት ያገባው ተፋለ ቤቴ ነው ማለት ነው ደስ በሚል ነው ደግሞ የገለጸችው እኮ በቃ ይሄ በደንብ ድምጽሽ ሁሉ ጮክ ብሎ እንደሚያራሽ አሁን ነው ይመስለኛ ስለባሪ ስለታሪና በዚህ ልክ ሰው ወደድ መታደልም እሺ በጣም ደስ ይላል እግዚአብሔር ይመስገን ስለዚህ በ10 ቀን የተጀመረ ተዳር ምን ያህል ጊዜ አስቆጠረ 8 አመት ከ8 ወር እናንተ ከበድ ያለ ነው 8 አመት ከ8 ወር እንደዛ ነው ሆኖ አንል ስንት ልጆች አሏችሁ ሶስት ልጆች አሏችሁ ስለዚህ ደስ ይላል በጣም ይወላችሁ ይቅር ካንዴ ነገር ካላለፈ ይቀራል አዎ በስማ ላይ አሁን የኔ አምላክ የሚለው ላይ አሁን እኔ መጠራት ማለት እኔ ይሰማኝ የኔ አምላክ ይሰማኝ አምላክ ይሰማኝ የሚለው እኔ አልተቀበለው ባለንበት ቦታ ላይ ልጆችም የጎረቤትም እዛ ቃል ኪዳን በሚለው ነው የኔ አምላክ የሚለው እሱ ያ ቤተሰቦች ስለሚያውቁ እዛ አሁን በሚዲያ ስለሚሄድ የሚፈልጉ አባታ ይፈልጓል ቤተሰቦቿ እኔ ግን የኔ አምላክ የሚለው አልተቀበለም መሰለሽ አሁን የኔ አምላክ በኢየሱስ አስጠራት እሷን እንደኔ አምላክ እየጠራው ነው ነገር አልተዋጠልኝም ተረዳሽ እንደዛ ስለከበደኝ የኔ አምላክ የሚለውን ሳይሆን እኔ ቃል ኪዳን የሚለውን ቃል አቤት ስለዚህ እንደዛ ብለን እንቀጥል ሁለቱም እኔ ነኝ እሺ ይሄን ያህል እኔና እናንተ ከተዋወቅን ደግሞ በመጀመሪያ ባሎችን ወደ ውጪ ሸኝና ከሚስቶች ጋር ቆይታ ባደርግስ ምን ይመስላችኋል እሺ ከእናንተ ጋር ለብቻችሁ ሳልተባባልን ቺርስ እንጀምር አይደል? እንኳን አደረሳችሁ። እንኳን አብራ አደረሰ። እሺ። ወደ ጥያቄ ከማለፌ በፊት ለበዓል ሲሰሩ በጣም ደስ የሚላችሁ ምግብ ምንድን ነው? ዶሮ መስራት። ዶሮ መስራት። አዎ። እሺ ማለትስ? እኔ ቤት ማስተካከሉ በቃ በዓል ደረሰ ብሎ ተዋክበን እንትን ምን ነው ነገር ደስ ይኛል። ልብስ ማጠቡ ቤቱን ዳል ሁሉ ነገር እንትማል ማስተካከል ደስ ይለኛል በተረፈ ደግሞ ሲቁላላ በአል መድረሱን ዶሮ ሲቁላላ አዎ በቃ ሲቁላላ በአል እንደደረሰ ውስጤ እንትን ይላል እና ደስ ይለኛል ከጽዳቱ ባሻገር ሲቁላላ ለወጥ የሚተጋድበት እሺ የኔ አምላክ ያው ከነሱ ለየት ያለ የለኝም ደስ ይለኛል ሴሪሞኒው በአል ሽታ በየቤቱ ከሰል ተጥሎ ድስት ተጥሎ ሲቁላላ ዳቦ ሲታወቅ በቃ ማለት ደስ ይልሻል እሱን ነምጥቶ እሱን ወደው ወከባውን በራሱ ወደዋለሁ ሲደርስ ያለ ገበያው ምን ምን በጣም እሺ ይሄን ያል ካነሳን ቀጥታ ወደ ጥያቄዎቹ አልፋለሁ የመጀመሪያው ጥያቄ ለሚስቶች ባለቤትሽ የበዓል ምግብ ላይ ከመጨመሩ ማጣፈጫዎች የበለጠ ምን ይወዳል የኔ አምላክ ቢሰማኝ ከኖር ክኖር ቅቤ ቅቤ እንግዲህ ወይ ቅቤ ይሁን እሺ ቅቤ እሺ ወደ ሁለተኛው ጥያቄ ከማለፍ በፊት ግን እናንተ ጋር ለምጣደስሽ ካቆጭ ብዬ የኔ አምላክ ይሰማኝ ጋር ተቀምጬ ደሞ ሁለተኛው ጥያቄ በጠይቅስ ምን ይመስላችኋል ለደስታ እሺ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባለቤትሽ ለበዓል ቀን ማን ቢደውልለት ሊወጣ ይችላል ትችያለሽ ጓደኞቹ ጓደኞቹ ይደውሉለት ቤተሰብ ይሁን ቤተሰብ ይደውሉለት ምናልባት ቤተሰብ ይደውሉለት ቤተሰብ ይደውሉለት ወንድሙ ሀብታሙ ወንድሙ ሀብታሙ ከደወለ በቃ መደራደር ይሄ ስለዚህ ወንድሙ ሀብታሙ ቢደውሉለት ይወጣል እሺ ወደ ሶስተኛውና የመጨረሻው ጥያቄ ከማለፌ በፊት ግን ባሎቻቹ ለበዓል ሲያረጉ ወይ ደግሞ ቢያረጉት የሚያስደስታቹ ምንድነው ዘንጦ ሲወጣ እሺ ደስ ይለኛል ምን ቢለብስ ደስ ይልሻል? የበዓል ልብስ። እልሳ በቃ ከቤተሰብ ጋር አብሮ ቁጭ ብሎ ቢያሳልፍ ደስ ይለኛል። እሺ። የኔ አምላክ ይሰማኝ። እኔ ደግሞ አንደኛ ጠዋት ላይ ለቅርጫ በቃ ስጋ ሊያመጣ ሲሄድ ስለዚህ ዞት የሚመጣው ነገር አስበሽ ነው ወይስ መሄዱ ነው ደስ የሚል? አይ ይል በቃ ወግ ነው ባል ጠዋት ሳጸዳዳኔ እሱ ወይ ቅርጫ ወይ ከሱቅም ቢሆን ሊገዛ የበቃ ጠዋት ይወጣል ማለት ነው እሱን ተወደዋል ይወደዋለሁ ሁለተኛ ደግሞ ቸርች አብረን ከልጆቻችን ጋር ስንሄድ ደስ ይለኛል ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ ሶስተኛውና የመጨረሻው ጥያቄ ለሚስቶች
በአመት ውስጥ ከሚከበሩ በዓላት እናንተ ቤት ወጪው ከፍተኛ የሆነው የትኛው ነው? ማለት ተመሳሳይ ማለት ምንም የተለየ ወጪ የለንም አንድ አይነት ነው። አንድ አይነት ወጪ ነው ማለት ፋሲካ ፋሲካ እሺ ፋሲካ የኔ አምላክ ቢሳ የኔም ተመሳሳይ ነው ሊሆን ይችላል ተመሳሳይ ነው ሁሉም ባል አዎ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል ባሎችን ወደ ውስጥ እንጠራና የነሱ ምላሽ ደግሞ እንሰማለን በድጋሚ በእያላችሁበት መልካም የባል መዳረሻ ይሁንላችሁ እንላለን ባሎች ወደ ውስጥ ይመጣሉ ምን እንደይመልሱ እንሰማለን አብራችሁ ነው አንደና መጣችሁ በድጋሚ አዲስ አመት እንዴት ነው የሚከበረው እስቲ ወንዶች ጠይቃችሁ በጣም አሪፍ ነው እንግዲህ ያው ያለፈው አሪፍ ነው እንግዲህ የመጣውን ደግሞ ያው ልናየው ነው ገና እና ሰፋጋስ በዓል በጣም በጥሩ ተስፋና በደስታ ያው ከቤተሰብ ጋር በመሆን ለታከብሩ ነው የተዘጋጃችሁት ለናከብር ያው ከዚህ በፊት እንደዛ ነው የምናከብረው አሁንም በዛ መልኩ ነው የምናከብረው እና አዲስ አመት ደግሞ በጥሩ ተስፋ በአገራችንም በቤታችንም አዲስ ነገር እንጠብቃለን እንግዲህ አርግል እንደ ሐሳባችን ይሁንልን ማለት ነው ሙልጌታስ ባለን ያው ከልጆቻችን ጋር ባሉ እንትን እንደሚለው ያው ዶሮ እንደዚህ ቅርጫ ምናምን አድርገን ጎረቤትም ተከራይም ጠርተን ያው አብረን እናሳልፋለን ግን እንዴ ቀደም ስገባ ቤት ያለው ነው ማግባት መፈልገው ብዬ ነበርሽ ሆነ በአምላክ አይ ከተጋባን በኋላ ገዛችሁ ሰራ መሬት ነበረው የሱ የቤት ሰዎቹ ከዛ ተመላልሶ ሰራ ማለት ነው አሁን ገባችሁ ቤታችሁ ቤታችን ገባን ወዲያው በሶስት ወራችን አዲስ አበባን የተጋባነው በሶስት ወራችን ትንሽ የዶርም ሰራንና ገባን አሁን ደግሞ ቆንጆ ቤት ሰርተናል ከሶስት አመት በፊት ያ እግዚአብሔር ነገሮችን በረከክ አርጎናልን ማለት ነው አረ ሐሳብ እንደ ስክት ሲል ደስ ይላል በጣም ዋናው ማሰቡ ነው አፈጻጸሙ ደግሞ እንግዲህ በጊዜ ይመጣል አይደል ደስ ይላል በጣም እሺ ወደ መጀመሪያ ጥያቄ አልፋለሁ የመጀመሪያ ጥያቄ ሚስቶችን የጠየቅ ነው ባለቤትሽ የበዓል ምግቦች ላይ ከሚጨመሩ ማጣፈጫዎች የቱን ይወዳል ቅቤ ያለው ነገር ደስ ይለኛል ቅቤ አሳይ አሰፋ አቤት እሺ እኔም ቅቤ ነው እሺ ስለዚህ ኤልስ አሳይል ጥንክሽ እሺ ግክኖር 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 እሺ አሳይ ወደ ቀጣይ ጥያቄ ከማለፋችን በፊት ግን እስቲ ወጥ ውስጥ ከሚጨመሩ ቅመሞች ሶስቱን እንደሚነግራኝ ሙልጌታ ጨው ቅመም ነው አይደል? አዎ ግን ካለ ጨው ግን ጨው በርበሬ ቅመም አይደለም በርበሬ አይደለም ቤዚክ ዋናው ያለ ይመከራል ማጣፈጫ አይደለም በርበሬ ዋናው ግብአት ነው ዘይት ወይ ቅቤ እንዴ ትወዳለሽ ግን ሽንኩርት እንዴ ቃሪያስ ቃሪያ አይደለም ማለት ቃሪያ ይሁን ቃሪያ ነው ቃሪያ ማጣፈጫ ነው ቃሪያ ስለዚህ ከተጠየቁት ጥያቄዎች ሁለቱን የተመለሰው ማለት ነው እሸቱስ እሺ ያው ጫው እንዳለ ይሆናል ይሁንልሽ ያዝላችሁ በሶብላም ያው ቅመም ነው አይደል አዎ ነው ነው ልክ ልክ ነው አዎ ምን እኔ ያላወቁትም ሌላ እሺ አሰፋስ ጥቁር አዝሙድ እሺ ቆንዶ በርበሬ እሺ እና ኮራሪማ ይሄ በቃ በጣም አሪፍ እሺ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ለበዓል ቀን ባለቤትሽ ማን ቢደውልለት ከቤት ሊወጣ ይችላል ከጓደኞቼ ያው ግርማይ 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 አሳይልኝ እሺ
ይሸቱ ታምራት ደጀኔ ከደወልኝ ወጣለኝ አሳይልኝ እናቴ ጓደኞቹን ያለሽ ተቀላላ አዎ ደሞ ያው መልስ አይሆንም አንተ ደሞ ስፔሲፊክ መልስ ይነገርክ እሺ ሙልጌታ እሺ እኔ አንተ ሞ በጣም ወዶታናሽ ወንድም ያለ ሀብታሙ ይባል እሱ ከደወለ ወጣለሁ ምን በቃ ጥያቄ እና መልስ የለም አትደራደር አዎ እሺ አፈይል ኮፈል እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ ሶስተኛውና የመጨረሻው ጥያቄ በአመት ውስጥ ከሚከበሩ በዓላት እናንተ ቤት ወጪው ከፍተኛ የሆነው የትኛው በዓል ነው ወይም ደግሞ ከፍተኛ ወጪ የሚወጣበት የትኛው በዓል ነው ብለን ነበር ሚስቶችን የጠየቅነው ስለዚህ ከሙልጌታ ጀምራለሁ የትኛው በዓል ነው እናንተ ቤት ወጪው ከፍተኛ ወጪ የሚወጣበት የግድ ላንዱ ሳለረከከረ ለዛ ግን ማረጋለብ ብዬ ለገና ትንሽ እንትን እላለሁ ጨመር ይችላል ወጣ ስለምሰለ ጨመር ይችላል መልሱ ገና ሻሳይ እሺ እሸቱ የፋሲካ ይመስለኛል ለፋሲካ እሺ አሳይልኝ አሰፋ ለአዲስ አመት ባ አሳይልኝ ተመሳሳይ ነው ማለት የመጀመሪያ ዙር ጥያቄዎቻችንን ጨርሰናል ነጥብ አሳውቀና ወደ ሁለተኛ ዙር እናልፋለን ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚኖረው ሁለተኛው ዙር ካለቀ በኋላ እኩል ነጥብ ካመጣችሁ ደግሞ ቦነስ ጥያቄ አለ ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው 25 25 ነጥብ ስለዚህ የመጀመሪያ ዙራችን ተጠናቋል ነጥብ አሳውቃለሁ ሁላችሁም በእያላችሁበት አሁንም መልካም የበዓል መዳረሻ ይሁንላችሁ እያልን ዛሬ ለአዲስ አመት መዳረሻ ልዩ የእንተዋወቃለን ፕሮግራማችን የመጀመሪያውን ዙር ነጥብ አሳውቃለሁ በመጀመሪያው ዙር አሰፋና ኤልሳ 5 ነጥብ እሸቱና ማህሌት 10 ነጥብ ሙልጌታና የኔ አምላክ ቢሰማኝ 10 ነጥብ እንግዲህ መጀመሪያው ዙር በዚህ መልኩ ተጠናቋል አሁን ደግሞ በተራ ሚስቶችን ወደ ውጭ ሸኝና ከባሎች ጋር ቆይታ አደርጋለሁ እንዴናችሁ ሰላም አለ ትዳርና በዓል እስቲ ምን ይመስላል ትዳር እንግዲህ በጣም ደስ የሚል ተቋም ነው እና ቤተሰብ ደግሞ ሲኖር ልጆች ጋር በዓልም አብሮ ለማሳለፍ በጣም ደስ ይላል ፈተናዎች ደግሞ አሉት ብዙ ውጣ ውረዶችም አሉት ግን አብሮ በመሆን ያንን መወጣት ይቻላል ብዬ አስባለሁ እሸት ያው አሪፍ ነው ያው እኔ እስካሁን በርግጥ በትዳርም ስላልቆየ አዲስም ስለሆንኩ እኔ ብቻዬን ነበር እስካሁን ማከብረው ያው እንግዲህ አንድ አመት መሰለኛው አንድ አመት አክብር ያለው አዲስ አመት ማለት ነው እንዴት አገኘው አንድ አመት ያው በጣም ደስ ይላል በጣም አሪፍ ነው ታይ አሪፍ ነው ብቻዬን ከማሳልፈው ይልቅ አዎ ከባለቤቴ ጋር ሆኜ ያሳለፍኩት በዓል ደስ ይላል ማለት እሺ ሙልጌታ ትዳር አልጋ ባልጋ አይደለም ብዙ የሚፈትኑ ነገሮች አሉት ማለት ያን የሐሳብ ግጭት አለ ያለ ያው ይፈታል እንጂ ትግስት አስጨርሶ እና ልጆች ሲኖር ደስ ይላል በልጆች የሚተካ ነገርና እንትነንም ይሰራል ይሄ ትግስትን ይሰራል ትዳር ማስተዋልን ከታገሽ በኋላ የሚመጣው ውጤት ያስደስታል በልጆችም ሲታገስል አለ ትዳር አልጋ ባልጋ አይደለም ግን ፍሬው ይጣፍጣል ፍሬው ደስ ይላል እንኳንም አለፍኩት ያስብላል በዓልን በተመለከተ ደግሞ ደስ ይላል ከልጆች ጋር ለየት ያለ ድባብ አለው ልጆችም ደስ ይላቸው ዘመድ አዝማድ ተጠራርቶ አንድ ላይ ሲያሳልፍ ደስ ይላል በዓል እና ይሄናል ትዳርና በዓል በጣም ደስ የሚል ነገር ነው ባጠቃላይ እሺ የመጀመሪያው ጥያቄ ለባሎች ባለቤትህ ለበዓል ስንት ኪሎ ዱቄት ለድፎ ዳቦ ትገዛለች 5 5 ኪሎ እሺ ሁለት 2 ኪሎ እሺ አሰፋ 5 ኪሎ እሺ ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባለቤትህ ለበዓል ብላ ቀድማ የምታዘጋጀው ምንድነው አዎ ዶሮ እና ደግሞ ጠጅ
ቀድማ መታዘጋጀው ጠጅና ዶሮ እሺ ምን ይችላል እሺ አሰፋ የሚጠጣው ይሄ ጠላና ቅመማ ቅመሞችን ተዘጋጃለ ስለዚህ ጠላና ቅመማ ቅመሞች እሺ ሙልጌታ እንደዚህ ለሞደድ ይባላል እንደዚህ የሚሰሩ ገብስና ስታይዝ ነገሮች ተዘጋጃለች ይገምታል ሞደድ እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ ሶስተኛውና የመጨረሻው ጥያቄ ባለቤትህ ቡፌ ያለበት ድግስ ቤት ስትሄዱ መጀመሪያ ድግስ ቤትም ሊሆን ይችላል ወይም ደግሞ ድግስ ቦታ ሰርግ ቤት ስትሄዱ ቀድማ ምታነሳ የቱን ነው ክትፎን ክትፎ እሸቱ ቀድማ ምታነሳው ሳን ታነሳለች እንጀራ ታረጋለች ከዛ ክትፎ ታረጋለች የምትወደው ነገር ከዛ ክትፎ እንቁላል ያ የዶሮ ስጋ ካለበት ከምን ነገር ትይዘት ትችላለች ይቀር ማምታነሳ የት ሁሉ ነው እንቁላል ይሁን እንቁላል ይሁን እሺ አሰፋ ቆጮና ክትፎ ነው ተነሳ ቆጮና ክትፎ አዎ እሺ ቆጮና ክትፎ እሺ ጥያቄዎቻችንን ጨርሰናል ሚስቶችን ወደ ውስጥ እንጠራና የነሱን ምላሽ ደግሞ እንሰማለን እንኳን ደህና መጣችሁ እንኳን ደህና ቆያችሁ ግን ወደ ጥያቄው ከማለፍ በፊት ይሄ መጨረሻ ዙር ስለሆነ በአለም ስለሆነ ደግሞ ፍቅራችሁን መገላለጽ ትችላላችሁ ባልና ሚስቶች ሙልጌታ ለማ የመጀመሪያ ባሌ ነው ማለት ከሱ ካንተ በፊት ምንም አይነት ህይወት የለኝም ከዚህም በኋላ ምንም አይነት ህይወት የለኝም የሚወዱህ የሚሳሱልህ ልጆች አሉ እድሜና ጤና ሰጥቶ እነሱ ልታሳድጋቸው መኛል ሙልጌታ እኔም አሳቢን ተቀብልሽ ከኔ ጋር ስለኖርሽና የሚያማምሩ ሶስት ልጆች ስለሰጠሽኝ አመሰግናለሁ እግዚአብሔር ያክብርሽ እድሜ ያብዛልሽ እወድሻለሁ ማለት የኔ ባል በጣም ነው ሞደ ሳይከፋ ሁሌም ኖረልኝ ቀሊላ ምንም ማለት ይገርም ምሸቱ ያው እንግዲህ ያው በጣም ወድሻለሁ እና ደግሞ ሲቀጥል ደግሞ ያው ኤምራፊ ልጅን ስለሰጠች በጣም ወደታለሁ አመሰግናለሁ ኤልሳ ባለቤቴ ጓደኛዬም ነው ባለቤቴም ነው ብዙ አመት ነው አብረን የቆየነው እግዚአብሔር ስለሰጠን እድሜና ስለሰጠን ጊዜ በጣም አመሰግናለሁ ረጅም እድሜ ይኖርልኝ የልጆች አባት እሺ ውድ ባለቤቴ የልጅነት ሚስቴ የልጆቼ እናት ከልጅነት ጀምሮ አብረን ብዙ ጣውረዶችን አልፈን እዚህ ደረጃ ደርሰናል እግዚአብሔር እዚህ ስላደረሰን እግዚአብሔርን አመሰግናለሁ በቀሪ በሰጠን እድሜ ደግሞ በደስታ በመስማማትና በአንድ ልብ ልጆቻችንንም ቁም ነገር ላይ አድርሰን ረጅም እድሜ እንዲኖርሽ እና ደስተኛ እንድትሆኚ ከልብ እመኛለሁ በጣም ነው የምወድሽ አመሰግናለሁ እኔ ደግሞ እናንተ ረስታችሁት ላስታውሳችሁና በዚህ እንኳን ለአዲስ አመት በሰላም እና በጤና እንዲ አደረሳችሁ thank you ስለዚህ አሁን በቀጥታ ወደ ጥያቄዎች አልፋለሁ የመጀመሪያው ጥያቄ ባሎችን እየጠየቅ ነው ባለቤትህ ለበዓል ስንት ኪሎ ዱቄት ለድፎ ዳቦ ትገዛለች ብለን ነበር እሺ ኤልሳ 3 ኪሎ 3 ኪሎ አሳይልኝ አሳይ 5 ኪሎ ነው ያለው እስቲ የሁሉንም እንስማና እንመለስበታለን እኔ ዳቦውን ጉዳይ ማለት አራት አራት አሳይልኝ
ይሄ ነገር ደብል ደብል ይሄ ነው እሺ የኔ አምላክ ቢሰማኝ 5 ኪሎ 5 ኪሎ እሺ አሳይልኝ yes ተቀልብቷል ወደ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባለቤትህ ለበዓል ብላ ቀድማ የምታዘጋጀው ምንድን ነው ሽንኩርት ማቁላላት ለዶሮ ሽንኩርት አሳይልኝ እሺ እጅና ዶሮ የኔ አምላክ ምሰራባቸው ቅመሞች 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 አሳይልኝ ኦኬ ሞደድ ኤልሳ ያው ከሽንኩርት ቀድሞ ከኔቶ አዘጋጃለሁ ከኔቶ አሳይልኝ እሺ ጥያቄዎቻችን ወደ ማለቃቸው ነው ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅ ነው ባለቤት ቡፌ ያለበት ድግስ ቤት ወይም ደግሞ ሰርግም ሊሆን ይችላል ስትሄድ መጀመሪያ የምታነሳ ምንድነው ያው መጀመሪያ እንጀራ ነው የሚነስ መጀመሪያ የምታነሳው እንጀራ እሺ አሰፋ ቆጮና ክትፎ ካራስኮላ ማሪክ ክትፎ ክትፎ እሺ አሳይልኝ የኔ አምላክ ቀይ ወጥ ቀይ ወጥ አ ሙልጌታ ሌላ ጊዜ ምን ነበር የምትይው አይ አረቀ አይ ሌላ ጊዜ ክትፎ ነው አሁን እንደዚህ ከኔ ራሱ እንደዚህ ሄደን አብረን እንይዘለ ክትፎን እኔ እሰጣታለሁ ከዚህ እንደዚህ ሁለተኛ ይዘለም ከዛ ክትፎ ስለምትወድ ልሰጣታለሁ አንተም ትጨምርላታለህ ጨምርላታ እንደምትወድ ስለማቅ እንዴት ረሳሽ ታዲያ እንግዲህ አንድ አንድ ያቀ ይወጥ ምን እንትን እኮ እሺ አሳይልኝ ወልጌታ ሁለተኛ ዙር ጥያቄዎቻችንን ጨርሰናል ነጥብ አሳውቃለሁ ነጥብ ከማሳወቄ በፊት ግን 7696 ኢኤን ይያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል የዛሬው ልዩ የበዓል መዳረሻ እንተዋወቃለን ወይ ፕሮግራማችን ይሄን ይመስል ነበር በዛሬው የበዓል መዳረሻ እንተዋወቃለን ወይ አሰፋና ኤልሳ 5 ነጥብ እሸቱና ማህሌት 10 ነጥብ ሙልጌታና የኔ አምላክ ቢሰማኝ 20 ነጥብ የዛሬው እንተዋወቃለን ወይ ልዩ የበዓል መዳረሻ ፕሮግራማችን አሸናፊዎች የኔ አምላክ ቢሰማኝና ሙልጌታ ናችሁ 15 ሺህ ተሸላሚ ናችሁ እሸቱና ማህሌት እንዲሁም ደግሞ አሰፋና ኤልሳ ዚድረስ መጣችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው የምናመሰግነው እንተዋወቃለን ወይ ይሄን ይመስል ነበር ሌሎች ፕሮግራሞቻችን ይከተላሉ አሁንም በድጋሚ መልካም አዲስ አመት ይሁንላችሁ እናመሰግናለን